Can I prophesy? የእግዚአብሔር መንፈስ አቡ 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 አባቦ ነው ስሙ አቋራም ብቻስታ አቡ ነው አንተ አቡ ነው የምትላል የሚገርመው ነገር አንድ ሁለት ሶስት ወንድ ልጆች አያሉ ሶስት ወንድ ልጆች አያሉ በሽታ በባለቤት ላይ አያሉ ምክንያቱም መቀመጫዋ ላይ የኪንታሮት በሽታ ሻራቢያ ዶቫሲያማ prophecy is healing and መስሪያ ቤት ውስጥ አንቺ ነው ያለው ካንቺ ጋር የምትሰራ አልማዝ የምትባል ሴት ያለው አልማዝ አብራችሁ ነው መሰሩ እኔ ትንቢት በእናንተ ላይ እናገራለሁ እግዚአብሔር ፋይናንሻሊ ዛሬ እያንዳንዳችሁ የምትባረኩበት በረከት ቀን ይሆናል አሜን prophecy will change your life ስልኳን ሴፍ ያረከው በምን ስም ነው አቦብዬ አቦብዬ ነው ፕሮፌሰር ትንቢት ልናገር ወይ አንተ ከመምጣት በፊት በእግዚአብሔር ፊት አውርተን የመጣው ተነጋግረን የመጣው ምክንያቱም ያንተ ትዳር አሁን ከባድ ቻሌንጅ ውስጥ ገብቷል የመጀመሪያው ጉዳይ የጤና ጉዳይ እዚህ ውስጥ ለማን ነግራሃል ይሄ ሚስተር ንገሩልኝ ብለ የነገርካቸው አገልጋዮች አሉ ይሄ ሚስተር መታቀው አንተ ብቻ ነው ትንቢት ልናገር ወይ ምክንያቱም እግዚአብሔር አምላክ እቺ አንተ ባለቤት ናት የእግዚአብሔር መንፈስ አቡ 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 አባቦ ነው ስሙ አቋራም ብቻስታ አቡ ነው አንተ አቡ ነው የምትላል ምክንያቱም የጻፍከው ወይም ደግሞ ሴፍ ያረከው አቡ ብለ ነው can i prophesy ትንቢት እናገራለሁ አቡ አቡ ብለሃል አባቦ አቡ ያንተ ሚስት ናት የሚገርመው ነገር አንድ ሁለት ሶስት ወንድ ልጆች አያሉ ሶስት ወንድ ልጆች አያሉ ያንተ ወንድ ልጆች ናቸው can i prophesy ትንቢት ልናገር ወይ ዲራማዲያ ቦሳ አፍሪካ ፓዲያ ብቻ አይደለም ብቻ አይደለም የእግዚአብሔር መንፈስ ወደ ካንሰር የሚለወጥ ቀንና ማታ የምታለክሱበትን ጦር በሽታ በባለቤት ላይ አለ ምክንያቱም መቀመጫዋ ላይ የኪንታሮት በሽታ ሻራቢያ ዶቫሲያማ can i prophesy ትንቢት ልናገር ወይ አንድ ሰው ጆቹን አንስቶ አባት ሆይ በሉ አባት ሆይ በሉ ተናገረኝ በሉ አልሰማውም ካናይ ፕሮፌሰር እግዚአብሔር አምላክ ላንድ ሰው መፍቴ ያመጣ ነው አሜን መፍቴ ያመጣ ነው አሜን እኔ አንድ ነገር አያለው ተነሽ እቴ ተነሽ ቀናባል ቀና አርጋት በፊቷ ነው የተደፋቸው አቡ አባቦ ትንቢት ልናገር ወይ ያምሻል ኪንታሮት ያምሻል አንድ መስሪያ ቤት ውስጥ አንቺ ና ያለው ካንቺ ጋር የምትሰራ አልማዝ የምትባል ሴት ያለው አልማዝ አብራችሁ ነው መሰሩ አዲያ ኩራባስ ያሞካራ can i prophesy ሊማር ዳቪያ ኮሳ ፕራዲያም አራ አንድ ሰው ጮሆ አሜን አላለ ትንቢት ልናገር ወይ right at this moment ተደነክ ራስን አወዛወዝክ በጣም ተደነክ እግዚአብሔር የተናገርከውን እቤት አስበ የመጣውን ነገር ተናገረ በእውነት መጨረሻው ሲኝ ነው የመጣው እውነትም በዚህ ያጋጣሚ መናገር መፈልግ እንደኔ ያለባቸው እንቆቅልሽ ያለባቸው ሰዎች ቀጥታ ወደዚህ እንዲመጡ ነው የምለው ምክንያቱም እግዚአብሔር ሲሰራ አይታል እዚህ ለጌታ ክብር ስጡ ለጌታ ክብር ስጡ can i prophesy ትንቢት ልናገር ወይ አንድ ሰው እጆቹን እይ ያው እግዚአብሔር መስከረ ነው ለአንድ ሰው የፋይናንስ በረከት እንዲገለጥለት እንዲመጣ ጸልይለት ብሎኛል አሜን የእግዚአብሔር ነብይ እዚህ ካለ እኔ ትንቢት በእናንተ ላይ እናገራለሁ እግዚአብሔር ፋይናንሻሊ ዛሬ እያንዳንዳችሁ የምትባረኩበት በረከት ቀን ይሆናል አሜን አቡ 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 አንተ ወንድሜ ስልኳን ሴፍ ያረከው በምን ስም ነው? አቦብዬ ነው። አቦብዬ ነው። አውጣው። አቦብዬ። can i prophesy ትንቢት ልናገር ወይ? እዚሁ ሰው አለ ወይ? እዚሁ ሰው አለ ወይ? የእግዚአብሔር መንፈስ የሚገርማችሁ ነገር አስደናቂ የሆነ ድል የትንቢት ድል በህይወታችሁ ያመጣ ነው። አሜን። ማኒ ለሮቫጋሲያ ፕሮኮቦዲያማ አራ አንድ ሰው አሜን ይበለኝ። አይ can i see አቦ ኦ ሉክ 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 አቦ አቦ ሊካ ማዲያማ ተመለከትኩ አይ የእግዚአብሔር መንፈስ ስማ ወንድሜ
ይሄንን እዚህ ውስጥ አሳይተ ነበር? የለም ለማንም ለማንም አላሳየ። ለማንም አላሳየ። እግዚአብሔር አምላክ ምልክት አርጎ ከሆነ እቺ ሴት ከዚህ ቀን ጀምሮ ይሄ ካንሰር ሊሆን የተዘጋጀ የኪንታሮት በሽታ right now አሁን መነቀል ይጀምራል። አሜን አሜን። ነይ እዚህ ጋር ነይ እዚህ ጋር እዚህ ጋር ነይ እዚህ ጋር ነይ እዚህ ጋር ነይ touch my hand take three ሲላ ባሃባዲያማ ማይ ማማ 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 እንደብራ አራንድ ሰው ጮሆ አሜን ይበላይ እጆቻችሁን አንሱ ዛሬ በሉ ዛሬ ትንቢታዊ ድል ትንቢታዊ ድል በቤቴ በቤቴ ይሆናል ይሆናል ለክሶዬ በሉ ለክሶዬ ያቆማል ያቆማል Can I prophesy ትንቢት ልናገር ወይ ተናገር እግዚአብሔር ናዚጋ እኔ ላንተ መጸልየው ከዚህ በኋላ ይሄ ህመም ይነቀላል አንተን እግዚአብሔር አምላክ በሚገርም ፋይናንሻል ብሬክስሩ ውስጥ ያስገባል አሜን ለብዙ ሰዎች ተታርፋለ አሜን ይሄ እግዚአብሔር ነብይ እጆቹን በላይህ ላይ ሲያደርግ ፋይናንስ ይለቀቃል ካናይ ዱዛት አሜን ቴክ ሆኖላል ለጌታ ለኢየሱስ ክርስቶስ ክብር በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።